በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ተናስተልኝ እንደምሰነበታችሁ ተመልካቾቻችን ይህ ማይደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው። የዛሬው ዕለት ቃለ እግዚአብሔር ሐምሌ 19 የሚከበረው ገና ነው። መልአክ ቅዱስ ገብርኤል ለሕፃኑ ለቅዱስ ቂርቆስና ለእናቱ ለቅድስት ኢየሉጣ ከእሳት ነበልባል ያዳነበትን የታደገበትን በዓል ምክንያት አስመልክቶ ኢትዮጵያዊ ሊቅ ቅዱስ ያሬድ በጣዕመ ዜማው የእግዚአብሔርን አዳኝነት የመልአኩን ተራዳይነትና የቅዱሳኑን ክብር በገለጠበት ጣዕመ ዜማ ይህን አስመልክቶ የደብረ ገሊላ አማኑኤል ካቴድራል አገልጋይ የሆኑት በመምህር አምደወርቅ ድንቁ የዕለቱ ወረብና አመላለስ ይቀርባል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ተከታተሉ። ያረድ ለማህሌት ወቅንያት ወባድ ሰላም አመላለስ ነው።
Yeah.
ولتني وراه Yeah.